አሰፋ ባላለሁ በልማና ዲንሳ ወረዳ በኮንች ቀበሌ የጤና ኤክስቴንሽን ባለሙያ ነኝ። ያው በዛሬው ዕለት በናርሶ አደር የሻለቃ ይርጋ ቤት የተመጣጠነ የስንዴ ዳቦ ዝግጅት የነሱን ተሞክሮ እና ያለን ከመጀመሪያ እስከ መጨረሻው በጥሞና እንድትከታተሉን ገብዛለሁ። ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። አብደና ነው? ደና ወጣሽ? ደና መጣው። እግዚአብሔር ይመስገን። በባለፈው ሳምንት እንደተነጋገርነው የተመጣጠነ የስንዴ ዳቦ ዝግጅት ልታሳዩን የዛሬ ቀጠሮ ይዘን ነበር። ይመቻችኋል? ተዘጋጅታችኋል? ባለፈው ስንዴ ዳቦ ዝግጅታችን ልምድ ልናሳይ ቀጠሮ ነበረን። በቀጠሯችን መሰረት አንቺም ተገንተሻል። እኔም ለማሳየት ከባለቤት ጋር አሁን ፈቃደኛ ነኝ። ወደ ቤት እንግባና ባለቤት ጋር ሁኘን ዝግጅቱን እናሳይ። Orina dangla samay daga damot benende ayichemare yetemataatana yesinde dabbo lemazegajet min qedme zigijitoch asfelgalu a qedme zigijit sinnessa yesinde dabbo saqsochin mamalat yetemataatana yesinde dabbo zigijit lemazegajet min qosaqsoch asfelgalu yale tayekshi tiyake የተጋጁ ያው እንቁላል አዘጋጅተናል፣ ሙዝን አዘጋጅተናል፣ የስንዴ ዱቄትን አዘጋጅተናል፣ እንዲሁም ደግሞ ዘይትን አዘጋጅተናል፣ የእንቁላሉ ምቻም ፍሻኛችን አዘጋጅተናል፣ የእነዚህ ቃዎችም መያዣቸውን አዘጋጅተናል። አባለቤት የበተጨማሪ የምነግርሽ የዝግጅቱ መያዣም አለ፣ እንቁላል አለ፣ ሙዝ አለ፣ የስንዴ ዱቄት አለ፣ መበጥበጫው የእንቁላል መበጥበጫ አለ፣ አይወዲን ጨው አለ፣ ዘይት አለ። ይህ በተጨማሪ አዘጋጅተን አቅርበናል። አሁን እነዚህ ነገሮች ዘይቱ፣ እንቁላሉ፣ ሙዙ፣ ይህ ስንዴ ዱቄቱ፣ አይወዲን ጨው አለ አዘጋጅታችኋል። ለምን ይጠቅሙናል እና ከእነዚህ ነገሮች ምን እናገኛለን ብላችሁ አስባችሁ ነው እነዚህ ነገሮች ያዘጋጃችኋቸው? ለጠየቅሽ ነው እንደሆነ እንቁላሉ ሰውነትን ለመገንባት፣ ሙዙ በሽታን ተከላካይ፣ ስንዴ ዱቄቱ ያው ኃይልና ሙቀት ሰጭ፣ ዘይቱም እንደዚው አይወዲኑ እንቅርት ተከላካይ ይጠቅም። በዚህ መልኩ ነው ያዘጋጀ ነው። እሺ ፈንቴ፣ አሁን ያልሻቸው ነገሮች አንቺ እንደተናገርሽው በጣም አሪፍ አድርገሽ ነው የገለጽሻቸው። ከአይወዲኑ እንቅርትን ለመከላከል ትክክል ነሽ፣ እንቅርትን ይከላከላል አይወዲን የምጠቀም ለዛ ነው። ከዛ በተጨማሪ ደግሞ ለህፃናት ለአእምሮ እድገት የሚያገለግለል አይወዲን ጨው ማለት ነው። ዘይቱና ስንዴው ያው ገልጸሽዋል፣ ኃይልና ሙቀት ህጻናት ኃይልና ሙቀት እንዲያገኙ ያደርጋል። እንቁላሉ ሰውነትን ይገነባል፣ ህጻናትን ያፋፋል። ሙዙ ደግሞ በሽታ ተከላካይ ነው፣ የጥርስና የአጥንት ጥንካሬንም ይሰጣል። አንቺ ያልሽው ትክክል ነሽ። ግን እነዚህ ነገሮች ስታዘጋጁ እንዴት ነው ያዘጋጃችኋቸው? ምን ያህል እንቁላል፣ ምን ያህል ስንዴ ዱቄት አድርጋችሁ ነው ማዘጋጀት የፈለጋችሁና ልታዘጋጁ ይቻላችሁ? ያው ለጠየቅሽ ጥያቄ ያው አንድ ኪሎ ተመጣጠነ ስንዴ አንድ ወይም ሁለት እንቁላል እናደርግና ከዚያ ሶስት ማንኪያ ወይም በፊዋ ሁለት ወይም ሶስት እናደርግ እንችላለን። ይህንን አድርገን ነው ወይ ዛዛ አሻ አይቡድንጮ ደግሞ ትንሽ አድርገን እኛ እንዲያገል ለማዘጋጀት ያሰብ ነው። ከዚህ ላይ ያው ለአዘገጃጀታችሁ አንድ ኪሎ የስንዴ ዱቄት፣ ሁለት እንቁላል፣ ሶስት የማንኪያ ዘይት እንደምታደርጉ ነግራችሁኛል። እስኪ እንዴት እንደምታዘጋጁት አሳዩኝ። እንካስቲ ያዘው አቢ ዳቦ ላብካለች አዘገጃጀት እናሳይሽ ነው። አሁን በዚህ በመጀመሪያ በፊት በሳሙና እጀን ታጠባለሁ። ነሷን ፍቅረኛዬ ጎጃም መረስቴ ሞደር ተሰራችም በስራ ገላችም ጨምርበታለሁ። አሁን እየመታሁ ነው።
አሁን ስራሽን የለሽን እየሰራሽ ነው ያው ብዙ ጊዜ በእኛ አካባቢ ደግሞ ባሉት ሽምሽቶቻቸው ለልጅ ምግብ ሲዘጋጅ ያብዝኛን ይችላል ደግሞ ያብዝሻል ይያየውና እንዴት ነው የሚያብዝሽ ያው እሱ አዝምሮ አመጣልኝ እኔ አበጥሬ አዘጋጅቼ ወፍጮ ቤት ይዞት ይሄደ ወፍጮ ቤት ዱ አስፈጭቶ ይዞት ይመጣል በጋራ አሁን ያን ሲያመጣልኝ ያው አብክቼ እኔ አሁን ልጋግርለት ይሄን ቁላሉ ምንን እየጨማመርኩ ነው ባለቤት ካለችሽ በተጨማሪ እኔ ከሜዳስ እንደውን አርሽ አፍሽ ያመጣላታለሁ አዝምር በደንብ እሷ እንደገና አበጥራ ባርነግሮች ለጊታ ተሰጠኛለች እኔ ባህዬ ወስጅ አስፈጨች እመጣለሁኝ አዝዋላ ያስፈጨቱ እንደገና እሷ ደግሞ ያው ወደ ምግብነት አዘጋጃ ተሰጠኝ እኔ ደግሞ ሌላ ሰዓት እሷ እኔ ልጁን መግባለሁ እኛ በዚህ መልኩ እየተደዳዳኛለን ተጨማሪ ባለቤት በተናገረው መሰረት ዘር ጀምረን በጋራ እናዘምራለን አዛ ለወደ ጉታራ እናስገባለን አዛ ለጥቅም እናወለዋለን እንደዚህ ነው በጋራ የምንሰራው የሻለቃ ያው ከዚህ ላይ እንደምናየው አንተ ከመጀመሪያው ከስንዴውን ከማምረቱ ጀምሮ እንደውን ታመርታለህ ታርማለህ አጭደህ ምን ብለህ አዝምረህ ስታስገባላት እሷ ደግሞ ቤቷ ስንዴዋን አንፍሳ በጥራ አስጣ ያለው ነገር አንተ ገያ ወስደህ ታስፈጫለህ ወፍጮ ቤት ወስደህ ካስፈጨህ በኋላ አመጣ ሰጣት ደግሞ እሷ ቤቷ ላይ ያለውን ጎበዝናችሁ እናንተ ዶሮም አላችሁ ከዚሁ ስንዴውም ከእናንተ ነው ያለ ያን አመጣ ሰጣት ከእንቁላሉም ከተለያዩ ነገሮች የጨማመረችበት ቅመም በራሱ ለስ የሚል ሽታው ራሱ የሚያምር ማለት ነው ይሄንን ጨማምራ ዳቦን ከጋገረሽ በኋላ ልጆቻችሁን በጋራ እንደምትመግቡ አይቻለሁ የምትረዳዱት ነገር በዚህ ላይ ጥሩ ነው ለሌሎችም ሰዎች አስተማሪ የሚሆን ስትሰሩ በማየቴ በጣም አሪፍ ስራ እየሰራችሁ እንደሆነ ነው ያያያችሁ አላችሁ በዚህ ቀጥሉ አሁን ይሄ እንግዲህ ይሄ ወደ መጋገሩ እየተዘጋጀ ነው ቅመም አለው እንቁላል አለው አይወዲን አለው ዘይት አለው የተለያየ ቅመሞች አሉት ያው እንግዲህ ወደ መጋገሩ ዝግጅት እየተዘጋጀ ነው እየተደረሰ ነው አሁን ይሄን ዳቦ ልትጋግሪ ነው ከዚህ በኋላ ጨርሰሻል ወደ መጋገሩ ይሄድሽ ነሽ ግን የጨመርሽባቸው ነገሮች በጣም ደስ ይላል እንቁላል ጨምረሽበታል ዘይት ጨምረሽበታል አይወዲን ጨው አለው እነዚህ ነገሮች እንደገና ደግሞ የተለያዩ ቅመሞች ለጣም ለሽታም የሚያምሩ ቅመሞችን ጨምረሽበታል ያለው ነገር ጥሩ ነው እንዲሁ ሆኖ ከተዘጋጀ በኋላ ለልጁ ተከታተላችሁ አስፈልጊውን ነገር በሚፈልግ ሰዓት ስላለቀሰ ስለራበው ብቻ ብላችሁ ሳይሆን ህፃናት ተሎተሎ መመገብ ስላለባቸው አስፈልጊውን ክትትል ያው ባልሽም ጎበዝ ስለሆነ ስለሚያግዝሽ ተከታተላችሁ እሷን ወረች አልኖረች ብለህ ሳይሆን አንተም ሁሉን ነገር በጋራ ተመካክራችሁ ተራዳርታችሁ መመገብ አለባችሁ ማለት ነው። እሺ ያው አሁን ለገጥሚያለሁ ዝም በመናም እንዳይጠለፍበት ጀናት ይዘው ያለ ይሄንን አሁን ላግምና ለጋገረለት እንግዲህ ያስቸግረይ ስለሆነ ሷ ማለት ዘይ ንሄድና ንጋገር ለምንራ በልቶ ቢታቱ ወተተ ቢታቱ ወተተ አይዋ አሁን ያረኩት ነው ያየሽ ነው የገበጠው ግመቱን እያየሁ አረጋግጣለሁ መብሰሉ አሁን ስለበሰለ ለገለብጠው ነው ያየሽ ነው በሰለ አሁን ላወጣው ነው እንዲዳባችን ስለዚህ ይሄን መስላ አዚ ቀጥሎ ወደ ምግብ ነው የሚዘጋጀው አባ ለቤት ያዘጋጅቷለች ያው እንግዲህ ወደ ቤት ንግባና እንደያችን መግብ ዳቦ ሽቶ በራሱ በጣም ይገርማል አቢ ራሱ ለመብላት እንዴት እንደዋጓ ፈና ንቀመጥ ያው አመመገበ በፍፍ ደጀን ጌታጣሁ ነው ያው አሁን ለመግብ ነው ጻኔን ጻኔን ይያጣሁ ነው አሁን ለመግብ ልጃችን አሁን በጋራ ተባብረልን መግብ ስለሆነ ያው እሱ እየተቆረሰ ነው አቢም ሊበላ እየሳሳ ነው
እንዴ ነው ለልጁ መስጠት የምትችዩ? አዎ አሁን እንትን አልኩኝ። አዎ ከሙዝ ጋር ያርኩኝ። ይበልጥ ደግሞ ልጁን እንዲመቸው ሲቆጭ ብለን ደግሞ እንመግበው። በላ አቢ በላ የስንዴ ዝግጅታችን የዳቦ የስንዴ ዝግጅታችን ይህን መስላል። እንዴት ነው ገብቶሻል? አዎ ገብቶኛል። በጣም አሪፍ ነው፣ ደስ ይላል። እሺ ያው በዛሬው ዕለት ያደረጋችሁት የስንዴ ዳቦ ዝግጅት በጣም አሪፍ ጥሩና ለሌላውም ማስተማሪያ የሚሆን ነው። እናንተም ያው ከዚህ በኋላም ለዛሬ ብቻ ሳይሆን ከዚህ በኋላም በቀጣይነት በተከታታይ እንደሆነ አሁን እንደያናችሁ ተረዳርታችሁ ይሄንን ዝግጅት አዘጋጅታችሁ ሁሌም ልጃችሁን መመገብ አለባችሁ። ምክንያቱም አሁን ያደረጋችሁት ነገር በጣም ጥሩ ስለሆነ ያትጥፊ የመጣሽ እንደዚህው ጎብኝን እናመሰግናለን። በጣም ነው እናመሰግነው። ሰላም ሁኑ። ሰላም ነሽ። ጣነ ስንዴ ዳቦ ስናዘጋጅ የምንከተላቸው የትግበራ ነጥቦች፣ አንደኛ ለስንዴ ዳቦ ለማዘጋጀት የሚያስፈልጉ ቁሳቁሶችን ማሟላት። እናዘጋጅ አብረን የምንቀላቀላቸው እናሱን ራሱን ስንዴ፣ የስንዴ ዱቄት፣ አዮዲን፣ ጨው፣ ዘይት፣ እንቁላል፣ መጨረሻ ላይ ከዳቦ ጋር ቀላቅለን እናበላው የምንችለው ሙዝ ልንጠቀም እንችላለን። ሁለተኛ ነገር ያው የተዘጋጀውን የስንዴ ዱቄት 1 ኪሎ የስንዴ ዱቄት ብናዘጋጅ ከሱ ውስጥ ከአንድ እስከ ሁለት እንቁላል እናደርጋለንና ዱቄቱን እናወካለን። ዱቄቱን በውሃ ካወካን በኋላ እንቁላሉን ለብቻ እንመታለን። ከመታ ነው እንቁላል በማንኪያ ከሁለት እስከ ሶስት ማንኪያ ዘይት፣ አዮዲን፣ ጨው እንዳስፈላጊነቱ አብረን ከእንቁላሉ ጋር እንመታና ካወካ ነው ስንዴ ዱቄት ላይ ሊጡ ላይ እንጨምረዋለን። ይህንን ስናደርግ ያው ሊጡ ኩፍ እንዲል አብሲት ወይም እርሾ የምንለውን ማባኪያ ሱቅ ላይ ያለው ልንጠቀም እንችላለን። ቤት ውስጥም ካለ እርሾ ልንጠቀም እንችላለን። እሱንን አድርገን ሊጡን ማብካትና ዳቦን ማዘጋጀት እንችላለን። ሶስተኛው ያወካነው ሊጥ አለ። እሱ ሊጥ አብክተን የተወሰነ እስኪነሳ ድረስ እንጠብቀዋለን። እስኪነሳ ማለት ወይ ከቤት እርሾ ልንጨምራለን እንችላለን፣ ካለዛ ሱቅ ላይ ማባኪያ ልንገዛ እንችላለን። እሱን ጨምረን ካወካነው በኋላ ኩፍ እስኪል እንጠብቀዋለን። ኩፍ እስኪል ማለት ያወካነው እስኪነሳ ማለት ነው። እሱ ከተነሳልን ከተወሰነ ደቂቃ በኋላ ምጣዳችን አግመን ዳቦው እስኪበስል ድረስ አገላብጠን እናበስለዋለን፣ እንጋግረዋለን ማለት ነው። አራተኛው ነጥባችን ያው ዳቦውን ከጋገርን በኋላ ለህፃናትን ስንል እነዚህ እንትኖችም ሳይሆን ከአምስት ዓመት በታች ያሉ ህፃናትን ሁሉንም እንዲያርገን አዘጋጅተን መመገብ እንችላለን። ስንመግብ ያው ህፃናት በተፈጥሯቸው እንደኛ እንደ ቁጭ ብለው በልተው መነሳት የሚችሉ አይደሉም። እናትም ይሁን አባት እየደለልን የጋገርነውን ዳቦ የሰራንላቸውን ሌላ ምግብ ያው ተረጋግተው እንዲበሉ እናደርጋለን፣ እንመግባለን ማለት ነው። በመጨረሻም የበለጠ ግንዛቤ ለማግኘትና ትምህርቱን ለማወቅ በየአካባቢው የጤና ኤክስቴንሽን ባለሙያዎች አሉ። እነሱን በመጠየቅ የበለጠ መረጃ ማግኘት ትችላላችሁ። ያው ስላዳመጣችሁኝ አመሰግናለሁ። ሜዳና ሽልቆ ብሏን ተራራው ጋርኛ ብሏን ተራራ